سلام من ديناتشو تكبراتشو تملكاتو تشاتشن بيسامنت أفود بزيسات انديوم دقمو حاموس بدقامي ودن انت يمي درسو يا فيدران مرامي بي كوميشن يا تيليفجين بروغرام تجامرال بمنزل المناس امرأي تولدك ان انت قارا قويتا انا درقال بفيدران مرامي بي كوميشن سامنت يا تيليفجين بروغرام بركاتانا قروتش لتملكاتو تشاتشن يا ساينو قويتا يمنا درقو زاري مودن انت يمي درس عند قدال بكر ميقر كسمونو مرامي بي تشاتشن اكبابي من وانا وانا قدوش نبرو ميلون اسكدم انجامرال يا فيدرال مرمي بيت كوميشن يتحدثونا لما تزرف يه قطار رميوشن يه مرمان نسخيدتنا مياتنوش لي كتلوت يه ميقبا مياوي سنة مقبار زوريا سلت انا ستة كتقم تسرى سدس تولد شسرى مستامتا مرهد جمرو لسوس تكتاتيقنات بعد ما كتماسي ست بينا برو سلت انا لي وانا مسرى بيتن جمرو بهولو ما كلات يه ميقنيو يه مرمان نس امرارنا بالاموش تساتفو بتال በፌደራል ማረሚያ ቤት ኮሚሽን የታደሰ ወለማት ዘርፍ ተወካይ አቶ አስመራ አብደታ በስልጣናው ማጠናቀቂያ መርሃ ግብር ላይ ባስተላለፉት መልእክት ሰልጣኞች በስልጣና ቆይታቸው ከህግ ታራሚዎች ጋር የሚሰሩ ባለሙያዎች በሥራቸው ማካተትና በአጽንኦት ማየት የሚገባቸው መሰረታዊ ጉዳዮችን አንስተዋል። በአዲስ አበባ ዩኒቨርሲቲ የሶሻል ወርክ ትምህርት መምህርና ተመራማሪ የሆኑትና ስልጣናውን በመስጠት ላይ ያገኘናቸው ረዳት ፕሮፌሰር አሸናፊ ሃጎስ በበኩላቸው ማንኛውም የማህበራዊ ሰራተኛ ከታራሚዎች ጋር በሚኖረው መስተጋብር የመፍትሄ አካል በመሆን አስፈላጊውን አገልግሎት በመስጠት የተሰጠውን ኃላፊነት በአግባቡ መወጣት አለበት ብለዋል። በስልጣና ላይ ያገኘናቸው በድሬዳዋ ሁሉን አቀፍ ማረሚያ ማዕከል የማህበራዊ ባለሙያ የሆኑት ወይዘሪት ተስፋነሽ ጸጋይ እንደተናገሩት በስልጣናው ከህግ ታራሚዎች ጋር የሚኖረን ግንኙነት ምን አይነት ሙያዊ ስነ ምግባርን መላበስ እንደሚገባን በዝርዝር ማይታቸውን ተናግረው በስልጣናው ያገኙትን ልምድ ተግባር ላይ በመዋል የሚጠበቅባቸውን አስተዋጽኦ እንደሚያበረክቱ ቃል ገብተዋል። በሸዋሮቢት ማረሚያ ማዕከል የሳይኮሎጂ ባለሙያ የሆኑት አቶ እንድሪስ አመዲና በዘዋይ ማረሚያ ማዕከል የማረማን ንጽ ቡድን መሪ አቶ ሳምሶን አበበ በበኩላቸው በስራ ላይ የሚያጋጥሙን ችግሮች በምን አይነት መልኩ መፍታት እንዳለብን በስፋት አይተናል ያሉ ሲሆን ከህግ ታራሚዎች ጋር በቅርበት ለምንሰራው ስራ የወሰድነው ስልጠና በፊት ያለንን ዕውቀት እንድናዳብር እረድቶናል ብለዋል። የተሰጣቸው የማበረታቻ ሽልማትና ዕውቅና በተሰማሩበት የሥራ መስክ ራሳቸውን በሙያዊ ስነ ምግባር አስገዝተው ህጋዊነትን ጠብቀው የበለጠ ለመስራት እንደሚያነሳሳቸው የሸዋሮቢት ማረሚያ ማዕከል ተሸላሚዎች ተናገሩ። በፌደራል ማረሚያ ቤት ኮሚሽን የሸዋሮቢት ማረሚያ ማዕከል ጥቅምት 21 ቀን 2015 ዓ.ም ሀገራዊና ተቋማዊ ኃላፊነታቸውን በብቃት ለተወጡ በስራ ድርሻቸው የላቀ አፈጻጸም ላስመዘገቡ ሰራተኞች የማበረታቻና የዕውቅና ስነ ስርዓት አከናውኗል። በመርሃ ግብሩ ላይ የተገኙት የኮሚሽኑ የመሰረታዊ ፍላጎት ዘርፍ ምክትል ኮሚሽነር ጀነራል ወንድሙ ጫማ እንደተናገሩት የሸዋሮቢት ማረሚያ ማዕከል አመራሮች አባላትና ሰራተኞች የህወሓት አሸባሪ ቡድን ወደ ሸዋሮቢት ከተማ በተቃረበበት ወቅት በታራሚዎች ላይ ምንም አይነት ጉዳት ሳይደርስ በ48 ሰዓት ውስጥ እንዲወጡ በማድረግ አክሩይ ተግባር የፈጸመ አመራርና አባላት ባለቤት የሆነ ማዕከል ነው ብለዋል። የሸዋሮቢት ማረሚያ ማዕከል ዳይሬክተር ኮማንደር አላምረው ተረፈ በበኩላቸው በተልእኮ አፈጻጸም ወደፊት ወጣ ብለው ለታዩ 104 አመራር ፈጻሚዎችና 6 የሥራ ክፍሎች በየደረጃው ተገምግመው ዕውቅናና ሽልማት ተበርክቶላቸዋል ብለዋል። በእለቱ ሽልማት የተሰጣቸው የተቋሙ አባላት ሽልማቱ የተጀመረውን ተቋማዊ ለውጥ ዳር ለማድረስ በመንግስትና በህብረተሰቡ የተሰጣቸውን ኃላፊነት በቅንነትና በታማኝነት ለመወጣት ይበልጥ እንደሚያነሳሳቸው አስረድተዋል። የውቅናና ሽልማት መርሃ ግብሩ ለማዕከሉ ድጋፍ ያደረጉ ባለድርሻ አካላትን ያሳተፈ ሲሆን በፌደራል ማረሚያ ቤት ኮሚሽን የሙዚቃና ቲያትር ቡድን አማካኝነት በቀረቡ የኪነ ጥበብ ስራዎች ታጅሞ በድምቀት ተከናውኗል። የተጣለባቸውን ሀገራዊና ተቋማዊ ኃላፊነት በብቃት በመወጣት የላቀ አፈጻጸም ላስመዘገቡ 12 የሴቶች ማረፊያና ማረሚያ ማዕከል አመራሮች አባላትና ሰራተኞች የማበረታቻና ዕውቅና መርሃ ግብር ተከናወነ። ጥቅምት 22/2015 ዓ.ም በሴቶች ማረፊያና ማረሚያ ማዕከል በተከናወነው የዕውቅናና ሽልማት መርሃ ግብር በክብር እንግድነት የተገኙት የፌደራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ ባሰሙት ንግግር የሴቶች ማረሚያና ማረፊያ ማዕከል በሀገራችን እየተካሄደ ከሚገኘው ፈጣን የለውጥ እንቅስቃሴ ጋር አብሮ የሚጓዝ ዘመናዊ የማረሚያ ተቋም ሆኖ እንዲወጣ ለማድረግ በርካታ የለውጥና የሪፎርም ተግባራትን በመከናወን ስኬታማ ከሆኑ ማዕከላት አንዱ ነው ብለዋል።
ኮሚሽነር ጀነራሉ አክለውም በሀገር አቀፍ ደረጃ በተካሄደው ህግን የማስከበር ዘመቻ ላይ በህግ ጥላ ስር እንዲውሉ የተደረጉ ሴት የቀጠሮ እስረኞችንና የህግ ታራሚዎችን በመቀበል ሰብአዊ መብቶቻቸውን በማክበር መሰረታዊ ፍላጎታቸውን ከማሟላት በተጨማሪ በአስተማማኝ የጥበቃና ደህንነት አገልግሎት ታጅበው ወደ ፍርድ ቤትና የህክምና ተቋማት በማመላለስ ተገቢውን አገልግሎት እንዲያገኙ እያደረገ ያለ ማዕከል ነው ብለዋል። የሴቶች ማረፊያና ማረሚያ ማዕከል ዳይሬክተር ምክትል ኮሚሽነር ዓለም ጥላሁን በበኩላቸው ማዕከሉ በሀገራችንና በተቋማችን የተጀመረውን የለውጥ ሂደት አጠናክሮ ከመስቀጠል በተጨማሪ በ2013 ዓመተ ምህረትና በ2014 ዓመተ ምህረት በህግ ማስከበር ዘመቻ ላይ የተጣለባቸውን ተቋማዊ ኃላፊነትና ግዳጅ በአግባቡ ለተወጡ አመራሮች አባላትና ሰራተኞች ሽልማቱ የሁሉም የማዕከሉ ሰራተኞች የሥራ ውጤት መሆኑን አስተውሰው በቀጣይ የማረሚያ ማዕከሉን ተልዕኮ ለማሳካት ከዚህ በተሻለ ሁኔታ አኩሪ ተግባራትን ማከናወን እንደሚገባ ተናግረዋል። በፌደራል ማረሚያ ቤት ኮሚሽን የተሽከርካሪ ጥገናና ትራንስፖርት ዳይሬክቶሬት ሀገራዊና ተቋማዊ ኃላፊነታቸውን በብቃት ለተወጡ አመራሮች አባላትና ሰራተኞች የማበረታቻና የዕውቅና መርሃ ግብር አካሄደ። ጥቅምት 21 2015 ዓ.ም ምረት በተሽከርካሪ ጥገናና ትራንስፖርት ዳይሬክቶሬት ቅጥር ግቢ በተካሄደው የማበረታቻና የዕውቅና መርሃ ግብር በክብር እንግድነት የተገኙት የፋይናንስ ሰው ሀብት ልማት ዘርፍ ምክትል ኮሚሽነር ጄኔራል ኮሚሽነር ያረጋል አደመ እንደተናገሩት ባለፉት ዓመታት በሀገራችን ተከስቶ በነበረው የጸጥታ ችግር የተሽከርካሪ ጥገናና ትራንስፖርት አመራርና ሰራተኞች በሰሜኑ የሀገራችን ክፍል ተከስቶ በነበረው የጸጥታ ችግር የህግ ታራሚዎችና አባላት የጥቃቱ ሰለባ እንዳይሆኑ ዳይሬክቶሬቱ ተሽከርካሪዎችን ዝግጁ በማድረግና ደህንነት በመጠበቅ የህግ ታራሚዎችን ከአንዱ ማዕከል ወደ አንዱ ማዕከል ያለምንም ችግር እንዲንቀሳቀሱ በማድረግ በተሰለፈበት ግንባር አኩሪ ተግባር መፈጸም ችለዋል ብለዋል። በፌደራል ማረሚያ ቤት ኮሚሽን የተሽከርካሪ ጥገናና ትራንስፖርት ዳይሬክቶሬት ዳይሬክተር ተወካይ ኮማንደር ይግለጡ ላቀ በበኩላቸው ዳይሬክቶሬቱ ለህግ ታራሚዎችና ለተቋሙ ሰራተኞች የሰርቪስ አገልግሎት የሚሰጡ ተሽከርካሪዎችን በወቅቱና በሰዓቱ በጥራት ተገቢውን ጥገናና እድሳት በማድረግ አገልግሎቱ እንዲሳለጥ በማድረግ የበኩሉን ከፍተኛ ሚና እየተጫወተ እንደሚገኝ ገልጸው በቀን ከ83 በላይ ተሽከርካሪዎችን ለችሎት በማዘጋጀት የህግ ታራሚዎች ፍትህ እንዲያገኙና ብሎም በልዩ ልዩ ሆስፒታሎችና የማህበራዊ ጉዳዮች የእጀባ ስራ በመስራት ታራሚዎች በነጻነት እንዲታከሙ እንዲሁም የማህበራዊ ጉዳዮቻቸውን እንዲያስፈጽሙ የዳይሬክቶሬቱ ሚና ከፍ ያለ መሆኑን ተናግረዋል። የዕውቅናና ሽልማት መርሃ ግብሩ በጣም ጥሩና የተሻለ ስራ ለመስራት የሚያነሳሳ በመሆኑ ቀጣይነት ሊኖረው ይገባል ሲሉ በእለቱ ሽልማትና ዕውቅና የተሰጣቸው አባላት ተናግረዋል። እየተመለከታችሁ የምትገኙ ሳምንታዊ የፌደራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ነው። ከሰሞኑ የፌደራል ማረሚያ ቤት ኮሚሽን የተለያዩ ማዕከላቱ ላይ መልካም የስራ አፈጻጸም ያላቸው እንዲሁም በህግ ማስከበር ዘመቻው የተሻለ ስራን የሰሩ አባላቱን እውቅናና ሽልማት እየሰጠ ነው የሚገኘው። ከነዚህ ተቋማት መካከል እንግዲህ የዝዋይ ማረሚያ ማዕከል አንዱ ነው። በዚህ ማዕከል ውስጥ እንግዲህ የሽልማትና የእውቅና መርሃ ግብር ተካሂዶ ነበር ባሳለፍነው ሳምንት። ፕሮግራሙ ምን ይመስል ነበር የሚለውን እኛ ተመልክተናል። ለእናንተ ደግሞ እንደሚከተለው አዘጋጅተነዋል። የፌደራል ማረሚያ ቤት ኮሚሽን በየማዕከላቱ ያሉ የተሻለ የስራ አፈጻጸም ላሳዩ አባላት የእውቅናና የሽልማት መርሃ ግብር በማካሄድ ላይ ይገኛል። ከፌደራል ማረሚያ ማዕከላት አንዱ የሆነው ዝዋይ ማረሚያ ማዕከል ተገኝተን ለ34 አባላት የተሰጠውን የእውቅናና የሽልማት መርሃ ግብር ተከታትለን ለእናንተ አዘጋጅተናል። ችንም ያሳለፍነውን ሁለቱን አመት ይታወቃል። ባሳለፍነው በ2013 እና 14 እንደ ሀገር የተፈተንበት እንደ ማዕከላችንም ተጽዕኖ የነበረበት ነውና ይህንን አስመልክቶ አጠቃላይ የስራ እንቅስቃሴ ላይ እንደገና ከሻወሮቢት ማረሚያ ቤት ወደ እኛ ሲመጡ ያንን አስተባብሮና ተባብሮ የነበረውን ሁኔታ ለማቋቋም ያደረግነው ጥረት ላይ የሁሉም ተሳትፎ የጎላ ስለነበር አጠቃላይ መላ አባር አመራርና ሰራተኞችን ለማመስገን እንደገና ለማበረታታት እና ቀጣይ ለምንሰራቸው ስራዎች አቅም እንዲሆነን ጠንካራ ጎኖችን ለማበረታታት ያደረግነው ፕሮግራም ነበረ። ጥበቃና ደህንነት ዘርፍ ስራ በጣም ብዙ ነው። ለምሳሌ ታራሚዎች ወደ ተለያዩ
ቦታ ሲንቀሳቀሱ ማለትም በዙዋይ ማዕከል ማረሚያ ቤት ውስጥ ብዙ ስራዎች ናቸው ያሉት። የልማት ስራዎች አሉ፣ ትምህርት ቤት አለ። የተለያዩ የልማት ስራዎች በሚሰራበት ሰዓትና ወደ ትምህርት ቤት በሚሄዱበት ሰዓት እንዲሁም ሆስፒታል የተለያዩ ጀባዎችን በማድረግ ነው ዛሬ የተሸለምነውና ከዛም በተጨማሪ በሸዋሮቢት ማረሚያ ቤት ተፈናቅሎ ወደዚህ በመጣበት ሰዓት የሸዋሮቢት ማረሚያ ቤቶች ቀን ከሌት በመስራት የመቀበል ስራዎችን በመስራት ነው የተሸለምነው። እንደ ፌደራል ማረሚያ ቤት ኮሚሽን ያለው እንድምታና ተቀመጣው እያንዳንዱ ስራ አፈጻጸም ሂደት ላይ የራሱ የሆነ ፈተናዎች አሉ። ጠንካራ ጎንም ክፍተቶችም ይኖራሉ። ጠንካራ ጎንን የማበረታታት ልምድና ባህል ከሌለ ደካማ ጎን እየበረታ የሚሄድበት ነገር ነው። ጠንካራው እንድነሳሳ ጥሩ ስራ እየሰራ ያለው ሰው በዛው እንዲቀጥል ለማሳል ሁሉም አባልና አመራር ላይ መልእክት አለው። ዘንድሮ ያየናቸውን ክፍተቶች መጪ ለማረም ዘንድሮ በጠንካሬ ያየናቸውና የፈጸምናቸውን ተግባራት ደግሞ የበለጠውን አጠናክረን እንድንቀጥል የሚያበረታታን ስለሆነ በኮሚሽን ደረጃ የተወሰነውን የማስጀመርና የመክፈት ፕሮግራም ነው የተደረገው። ከዛ በኋላ ሁሉም ከየማዕከላቱ እዛ አንድ ላይ መሰብሰብ ስለማይችል በየማዕከላቱ ያለውን አባልን ሰብስቦ ፕሮግራሙ እንዲቀጥል በተሰጠን አቅጣጫ መሰረት ነው የራሳችን ድርሻ ዛሬ ተወጣነው ማለት ነው። ፍላችን የሚያከናውናቸው ነገሮች ያ ማረሚያ ቤቱን ደህንነት በማጠበቅ እዚህ ውስጥ ከውጭም ሆነ ከውስጥ የምነሱትን ነገሮችን ለማረጋጋት ተልኮ ተሰጥቶናል። የዙዋይ ማረሚያ ቤት በተለየ ሁኔታ ሊመሰገን የሚገባው ማረሚያ ቤት ነው። እንደምታውቀው ሸዋሮቢት ላይ በገጠመን ችግር ወደ 3000 የሚጠጉ ታራሚዎችና ከ1000 በላይ የሆኑ አባላትን እነኛ ዛ ያሉት ተዋቅተው ታራሚዎቻቸውን ደህንነታቸውን ጠብቀው ሲያወጡ እዚህ ደግሞ በዛ ወቅት የዙዋይ ማረሚያ ቤት የሚገባው በልኩ ታራሚዎችን ይዞ ነበር። በዚሁ ላይ ደርበው የመጡ ታራሚዎችና አባላት ምንም ችግር ሳይገጥማቸው እዚህ ቆይተው እንዲመለሱ እዚህ ያለው አመራር አባላት እንዲሁም ታራሚዎች ላደረጋችሁት በጎ ትብብር እንደ ፌደራል ማረሚያ ቤት ኮሚሽን ላመሰግናችሁ እወዳለሁ። በጣም እናመሰግናለን። ሁለተኛ ወር ላይ በቀን 11 ከዚህ ከዙዋይ የታደሰና ልማት ማረሚያ ቤት ግንባታ ቁጥር 2 የሚባሉ ላይ ተመድቦ ከዛ ይዞ መሳራ ከተሰወረ በኋላ ከአምስት ቀን በኋላ ይሄን ኢንፎርሜሽን በማከታተል ቡልቡላ ከተማ የሚባሉ ንግድ ባንክ ላይ ከአካባቢ ፖሊስ ጋር ቁጥጥር ስር አውል ያለ ማለት ነው። አሁን የተሸለምነው እንደ ኮሚቴ ነው ማለት እንደ ዘርፍ እዚህ የታራሚ አደረጃጀት አለ። የግ ታራሚዎች አጠቃላይ ኮሚቴ የሚባል አለ። ስነ ስርዓት ሰላም ኮሚቴ የሚባል አለ። ቤት አስተዳደሮች የሚባሉ አሉ። በአጠቃላይ ግን ሽልማቱ ለታራሚ ተወካዮች ሲሰጥ ለአንድ ታራሚ ለሚወክል ክፍል ስለሚሰጥ የግ ታራሚዎች አጠቃላይ ኮሚቴ ደግሞ በማቋቋሚያ አዋጁም በመመሪያውም የተቋቋመ ህጋዊ አካል ስለሆነ ለአጠቃላይ በሁለት ዓመታት በነበረው የሥራ አፈጻጸም ላደረግነው ትብብር የተሰጠን የምስጋና ሰርተፊኬት። አሁን እኛ ማረሚያ ቤት ዙዋይ ታድሶ ማረሚያ ቤት ነው የሚባለውና ዙዋይ ታድሶ ማረሚያ ቤት አሁን በደረስንበት በጣም የተሻለ ጥሩ ለሌሎችም አስተማሪ የሆኑ ነገሮች አሉት። ግንባታ ብቻ አይደለም፣ የሰው አቅም ከምንም ነገር የሰው አቅም የሰው እውቀት እዚህ ላይ የተደራጁ አጠቃላይ ነገሮች ዛሬ በዛሬው የበቀሉ አይደሉም። ሂደት አላቸው፣ ታሪክ አላቸው። ይህንን ማረሚያ ቤት ወደዚህ ሲመጡ ከ1977 እና 76 ጀምሮ ነው ወደዚህ የመጣውና ያኔ ከአጀማመር እንደ ማዕከል እንደ ማረሚያ ቤት በጣም በርካታ ታሪኮች ያለፉት ነው። በዛ ታሪክ ውስጥ ግንባር ቀደም ተዋናኝ የነበሩ ዛሬ 35 እና 40 ዓመት አገልግሎ የወጡ ናቸውና እነዚያ
ባሳለፉት ዘመን እንደኛ ምቾት ባልነበረበት ጊዜ እዚህ ማይካል ላይ ስራውን ሰርተው አላፍነት ተወጥቶ ያሳለፉናቸውና እነሱን ማመስገን ታንኩ ማለት አንደኛ ለራሳቸው ሞራል ነው ሁለተኛ ደግሞ እዚህ አዲስ ለሆነው ተተኪ ወጣቶችና ፖሊስ አባሎቻችን ማበረታቻም የሚሆን ነገ እኔም በመልካም ሰርቼ ቢያልፍ ለካ መስሪያ ቤቱና ተቋሙ ያመሰግነኛል የሚል መልእክትም የሚያስተላልፍ ነው ከዛ ያለፈ ደግሞ ለነሱ እንኳን ለሰሩት ባለውለታችን ስለሆነ ታንክ ዩ እና መሰግናለን የሚለውን መልእክት ለማስተላለፍ ጥረት ተደረገበት ነው ማለት ነው የነበረው ሂደቱን የሰራኛ ነው የጠፋው ሰራኛ ነው ታራሚ የጠፋ ደግሞ ቢያንስ አንድ 3 ቀን አራቀም በኋላ የጠፋ ከዚህ ነው የጠፋው ከዛው ማከነ የጠፋው ከጠፋ ደግሞ ቢያንስ ከ25 ኪሎ ሜትር ላይ ድርቀት ገጠር ላይ ነው ገጠር ደግሞ ወደ ጫፍ ላይ መንገድ ላይ ነው ያስኩት ልጁ ደግሞ እዚህ የኛ ያለው አባሎችን ፈለጋ ግማሹ በአዲስ መንገድ ወይ ለመንገዱን እየዘገየ ነበር ወይስ ፈለጋ ከመጨረሻ በቃ ፈልጎ ካጡ በኋላ ነው ልጁ ደግሞ አጋጣሚ እኔ ወደዛ ሲሄድ ለሊት ነው ጧት ያው መንገድ ላይ ያገኙት ሲያገኝ ደግሞ እሱ እኔን ለማመታት ስለት ነገር አጋጣሚ ያዘን በድንጋይ እኔን ለማመታት ለማሮጥ ምናምን መኩራ ተደረገ ያው ማንንም ከጎኑ አጠገም ማንንም ሰው የለም ለሊት ነው ቢያንስ ጧት 12 ሰዓት አካባቢ ሆናል ልጁ ደግሞ በርግጥ ከባድ ፍርደኛ ነው ቢያንስ ወደ 12 አመት ነው ፍርደኛው ማለት ነው እና ያዝኩት አዙስት የሰራናቸው በርካታ ነገሮች አሉ ለምሳሌ ይሄን ብዬ ማልገጻቸው ነገሮች በጣም ብዙ በርካታ ነገሮችን ስናከናውን ቆይተናል አሁንም ደሞ ለወደፊቱ ማረግ ያለብንም እንደ አርማ ቤታና የተሰጠንን ግዳጅ የተኛውንም ሆነ በውስጥም ሆነ በውጪ የምትሰጠንን ተልኮ ለማፈጸም ዝግጁ ነን በችግሩ ጊዜ የሸዋሮ ቤት ማራሚት ወደዚህ ተፈናቅሎ በመጣበት ሰዓት የዙዋይ ታድሶ ልማት ጥበቃ አባሎች የተለያዩ ስራዎችን ማለትም የ24 ሰዓት ብቻ ሳይሆን ከዛም በላይ በመስራት የሸዋሮ ቤት ማራሚት አባሎችንም ሆነ ታራሚዎችን የመቀበል ታራሚዎችን ተቀብሎ የመደልደል የመጠበቅ እና የተለያዩ ክብካቤ የማድረግ ስራዎችን ነበር ሲሰራይ ነበረው በዛን ወቅት አባሉ ደከመኝ ሰለቸኝ ሳይል ኖርማሊ በ24 ሰዓት ስራ ብቻ ሳይሆን አስፈላጊ በሆነ ሰዓት ከ24 ሰዓት በላይ በማገልገል የተለያዩ ስራዎችን በመስራት ነበር ዛሬ የተሸለመው። እዚህ የተመደቡ ወታደሮቹ ፈለጋ ሄዶ 3 ቀን 2 ቀን ፈልጎ አጥቶ በቃ ለተስፋ ለማቀረብ ደረጃ እየሄዱ ነበር። እኔ ደግሞ በጋጣም ኮን የሄድኩት በስራ አይደለም በራስ ግል ስራ ወደ ሌላ ቦታ እየሄድኩ ያለው መንገድ ላይ ነው እኔ ልጁን ያዝኩት። እኔም ደግሞ ስሄድ ብቻ ነው እሱም ደግሞ ብቻ ነው እየሄደ ያለው ማለት ነው እንጂ ለስራ ተመድቤም አይደለም በአጋጣም የተመደበው ወታደሮቹም እሱም ደግሞ ፈልጎ አጥቶ ነው ልክ አጋጣም አልተገናኘ ከሱ ጋር እኔ ደግሞ አግኝቼ ነው ያመጣሁት ማለት ነው። 2014 የካቲት ከየካቲት አንድ ጀምሮ በጦርነት የተገለልኩት እና ለዚህ ማረሚያ ቤት በአጠቃላይ 36 አመት አገልግያለሁ። ሀረር ማረሚያ ቤትም 9 አመት ከአራት ወር ሰርቻለሁ። የቀረውን ጊዜ ደግሞ እዚህ ነው የሰራሁት ዙዋይ ማረሚያ። ምናልባት እስካሁን ስንሰራቸው የነበረው ነገሮች ዛሬ እንደ አርማ ብተና እንድንሸለም አድርጎናል። ለተሸለምነው ነገር ደግሞ ግን በጣም እጅግ ደስ የሚያስብልና ደስ ያለኝ አለ። እኔ ደግሞ ይህ ሽልማት ደግሞ ግን ራሴ ብቻ ሰርቼ ሳይሆን በርካታ አባሎች ከስሬ ያሉ በዚህ ምክንያት ደግሞ ግን ሊያመሰግናቸው እፈልጋለሁ። ለምን እነሱ ደፋ ቀና ብሎ የሰሩት ውጤት ነው የዛሬ ሽልማት ያበቀን። ብዙ ጊዜ ከማሰውት እስረኛ ይጣፋል ሲጣፋ ደግሞ ያው ተርባርቦ ነው የሚይዙበት ሁኔታ አለ። አጋጣሚ እሱ ደግሞ ትንሽ ለየት የሚያደርግ ምንድነው እስረኛ ካጣፋ ደግሞ መንገዱን ቀይሮ ነው የሄደው። በፊት በዛ መንገድ ተባ ይባላል መንገዱ ዘጋል መኪና ውስጥ ይገኛል ሲያዝ። አሁን ደግሞ አጋጣሚ እስረኛ ደግሞ መንገዱ ኢንፎርሜሽን ስለሚያቅ መንገዱ አግሶ ቀስጠሮ ይጫፈጅ ለመንገድ ላይ ነው እየሄደ ያለው ማለት ነው። ሄዶ ገጠር ላይ ነው ተራራ ስር ነው እኔ ወደዚህ ወደ ተራራ ስር ሲሄድ በየኔ ጉዳይ ሲሄድ መንገድ ላይ ነው ያዝኩት። አዛን ሰዓት ያው ብዙ ጊዜ መንገድ ወም ደሞ በተለያየ አርባ በተና በህብረት ነው የሚያዘው። ይሄ ደግሞ ትንሽ ለየት የሚያደርግ ምንድነው አንድ ወታደር በሲቪል የደበስኩት እኔ ደግሞ ምንም ተፈላ ያዝኩም መታወቂያ አጋጣሚ ያዝኩም በቃ ሲቪል ለብሼ ነው ያገኘሁት። እኔ የተቋሙን እድገትና ለውጥ ማየው በጣም በከፍተኛ ነው። አሁን ባለው ሁኔታና እኛ በነበርንበት ጊዜ
እንኳንስ እንደዚህ የተሟላ ነገር ሊኖር ቀርቶ በትራክተር ነበር ሰርቪሳችን ራሱ በትራክተር ተጭነ ለስራችን መድረስ ስላለብን ከተማ ነው የምንኖረው ከከተማ እዚህ የምንመጣው እንደዛ አሁን ግን ቢያንስ አንድ 18 አመት ይሆናል የተሟላ ሰርቪስ አለው እድገቱ በጣም ከፍተኛ ነው በጣም ትንሽ አባሎች ነበርን አሁን ደግሞ ወደ እኔ ያለው እኔ ደግሞ ያመጣው የምከፍላቸው አባሎች የራሱ እኔ 900 ሆኖ ነው ጥረታ ያወጣት ከ900 በላይ አባል ሲቪልና ወታደር እኔ ዛሬ ደግሞ ጎደኞቼ ጋር ፊት ለፊት ለም እጄን ተጨፍጭፌ ታጅቤ ወረቃ ይሄ ደግሞ ሰርቲፊኬቱ መውሰደ በጣም ደስ ብሎኛል ማለት ነው እና ያው ጥሩ ሆኖ ከዚህ የበለጠ ደግሞ ስራ ለማስራት እንሞክራለን እኛ የምንሰራው በዋንኛነት የታራሚውን ማህበራዊ አገልግሎቶች በተቋም ማይሸፈን የማይችሉ የታራሚ ማህበራዊ አገልግሎቶችን እንሸፍናለን የተለያዩ የገቢ ማስገኛ ስራዎችን እንሰራለን ከሱ ከመናገኛቸው ገቢዎች ለታራሚዎች የስፖርትና መዝናኛ አገልግሎት እግር ኳስን በማቅረብ አጠቃላይ ቴሌቪዥን በማቅረብ ዲኤስቲቪ እና ሌሎች ተጨማሪ መዝናኛ ቻናሎችን በማቅረብ በማረሚያ ቤቱ የሚሰጡ የትምህርትና ስልጠና ዘርፎችን በመደገፍ አስፈላጊ የሆኑ ተቋም ማሟላት የማይችላቸውን ማቴሪያሎች ገዝተን በማቅረብ እና ለታራሚ ደግሞ በተመሳሳይ የሥራ ዕድል ታራሚ በማብር እንዲደራጅ መደገፍ የምንችለው ነገር ካለ እንደግፋለን ሌሎች መሙላት የምንችላቸው ተቋሙ የማይሞላቸው ነገሮች ኢኮኖሚካሊ እየሞላን እዚሁ ታራሚ ከመገለግላቸው የህብረቱ ከመዝናኛ ክበቦች ከመናገኘው ገቢ እየሸፈን እንሄዳለን እኔ በጣም ነው የተማርኩት እዚህ በመስራት እኔ ወታደር መሆኔ በራሱ ትልቅ ነገር ነው ለኔ አልፎ ለልጆቼ ነው እየጠቀማቸው እኔ ወታደርነት ባለቤቴም ኮማንደር ነው በጣም ደስ የሚል ነው የሰረም ግባር ልጆቼ እንደ ወታደር ነው እነሱ ወታደር አይደሉም ሁሉም የራሱን ስራ ነው የሚሰራው ግን እንደ ወታደር ሆነው የኔ ልጆች በቃ አድርግ አታድርግ ነው ደስ የሚል ነው የወታደር ህይወት ያስደስታል በቃ ወታደርነቴ እኔ መቼም ምን ጊዜም ቢሆን ደስተኛ ነኝ ለወታደርነቴ በቃ እንደውም ሳላስበው ነው ጡረታ የወጣሁት ራሱ እንዴት እንዳወቅኩት ብነግርሽ ጡረታ የወጣሁት እኔ ብዙ አመት የሚቀረኝ ነው የመሰለኝ ሰርቼ አልጠገብኩ እንደኛ ማይካል የተወጣናቸው ኃላፊነት የመጀመሪያው በህግ የተሰጠንን የማረማነጽ ተልእኮን መወጣት ነው የማረማነጽ እንግዲህ እዚህ ያሉን ታራሚዎች ደህንነትና ሰላም ጠብቀን እንደማ ከማረሚያ ቤት ተጨባጭ ሁኔታ ምንድነው ውጪ ያለው የጸጥታ ሁኔታ ችግር ሲኖር በውስጥም ፍላጎቶች ይኖራሉ ይሄንን ማኔጅ አድርገው መደበኛ የማረማነጽና የትምህርትና ስልጠና የልማት ስራዎቻችንን እየሰራን መንግስትን ለመንግስትና ለህዝብ የሚፈልገውን አጋዥ ሆኖ የመስራት ሂደት ያስቀጥልንበት ስለሆነ እሱ ለኛ ትልቅ ስኬት ነው ከዚህ በተጨማሪ ግን እንደ ሀገር ለባላጋጠሙን ፈተናና ችግር የበኩላችንን ተጫውተናል መከላካዮችን መከላካያ ሰራዊትን ከመደገፍ አንጻር በገንዘብ ከመደገፍ አንጻር ከዛ አልፎ ተርፎ ቅድም እንደጠቀስኩ ሻወሮቢት ማረሚያ ቤት እንግዲህ ትልቅ ፈተና የነበረው ነውና ይሄንን የሻወሮቢት ማረሚያ ቤት ላጋጠመው ችግር በቅጽበት በአንድ ጊዜ ተፈናቅሎ ወደዚህ እንዲመጡ ተደርጎ ያንን በመናበብ ሁሉንም ታራሚና አባል አንዳንዶቹን ደግሞ የአባል ቤተሰብም ጭምር እዚሁ ተቀብለን የነበረው ሁኔታ ሲቀጥል ወደዛው እንዲመለሱ ማድረግ በጣም ደስ ብሎኛል በጣም ምክንያቱም እኔ በጣም ነው የምወደው ማረሚያ ቤቴ ህይወቴ ነው ልጆቼን በጥሩ ስነ ምግባር እንዳሳድግ ልጆቼ ከኔ የሚፈልጉትን ነገር አግኝተው አድገው ዛሬ ትልቅ ቦታ ደርሰውልኛል ልጆቼ በጣም ደስተኛ ነኝ በቃ እኔ ማረሚያ ቤቴ እኔ ደሜ ነው ማለት ይችላል ታራሚ ብቻ አይደለም እኛ የምንጠብቀው ውጪ ያለውንም ነገር በቅንጅት እንሰራለን ማለት ነው ስለዚህ ያለንበት አካባቢ ሰላም እንዲሆን ማረሚያ ቤታችን በትክክለኛው ተግባሩን በሰላማዊ መንገድ እንዲያስገድ ታራሚ እንዲታረም እኛ የሚጠበቅብንና የተሰጠንን ኃላፊነት ከመወጣት አንጻር እኛ በጥሩ ሁኔታ ላይ እንቅስቃሴዎች አሉ ነው ይሄ ሲባል ክፍተቶች ይኖራሉ አንዳንድ መታረም አለባቸው ነገሮች አሉ ይሄ እንደ ስራ ሂደት በየጊዜው የሚፈጠሩ ነገሮች ናቸው እነሱን እያረም ግን ዋና ስኬት ነው የምንለው እኛ
እንደ ማይካል እንደ ኮሚሽናችን የተሰጠንን አዳራና ታሊኮ ከመፈጸም አንፃር ያከናወናቸው ተግባሮች ናቸው። እንደዚህ አይነት ሽልማቶች በመኖራቸው አባላቶችም ሆኑ የተለያዩ ሰራተኞች ወደፊት ከዚህ የበለጠ እንዲሰሩ እንዲሁም አቅደው የተለያዩ የማረሚያ ቤቱን አላማ ለማሳካት ትልቅ አስተዋጽኦ አለው። አባሎቹን የማነሳሳት የተሻለ ስራ አፈጻጸም እንዲፈጽሙ የማድረግ ስላለው ጥሩ ነው እና በዚህ መቀጠል አለበት የሚል ሀሳብ ነው። ሁልጊዜ ስራ የስራ እንቅስቃሴ በየዕለቱ የሚፈጠሩ ነገሮች አሉ። ይህንን ዝም ብሎ አመት ላይ ማጠቃለያ ሳይሆን በየዕለቱ ኢቫሉዌት እየተደረገ ማለት እየተመዘነ በየስድስት ወሩ እየተመዘኑ ግንባር ቀደሞቹ እየተለዩ ጠንካራዎቹን እያበረታታን ደግሞ ክፍተት አለባቸው ደግሞ እንዲማሩ ከማድረግ አንፃር የተከታታይነትና ቀጣይነት ያለው ተግባር ነው። መገኘት በምንም መንገድ ስኬት ሊሆን አይችልም። ማለት ሰው ወድቆ ነው እዚህ የሚመጣው። ባንድም በሌላም በማህበራዊ ህይወት ውስጥ በሚያጋጥሙት ችግሮች ወድቆ ነው እዚህ የሚመጣው። እዚህ ትምህርት ቢኖር ስልጠና ቢኖር መብቱ ቢከበር የፈለገውን ነገር ቢያደርግ ከማህበራዊ ህይወቱ ከአቻዎቹ ወደ ኋላ ይቀራል። ማለት ዘመን ነው በገንዘብ የማይገዛውን ነገር ነው የሚያጣው፣ ጊዜ ነው የሚያጣው። እዚህ በመንቆይበት አመት ወጥተን የፈለግነውን ያህል ብንሮጥ በተወሰነ መልኩ ራሳችንን እናስተካክል ሊሳካልን ይችላል፣ ግን ያጣነውን ዘመን መተካት አንችልም። የሰው ልጅ ደግሞ በህይወቱ ዘመን ጤንነትና ጊዜ ነው ያለው፣ በምንም ሊገዛው አይችልምና ሰው በተቻለ መጠን እጅግ ጥቃቅን የሚመስሉ ነገሮች ጭምር ወደዚህ ወደ ማረሚያ ቤት ሊያመጡት የሚችሉትን ጥቃቅን ነገሮች ጭምር በጣም ተጠንቅቆ በህግ አምኖ መኖር አለበት ሰው እና አቋራጭ መንገዶችን መጠቀም የለበትም። አቋራጭ መንገዶች 1 ሚሊዮን ሰዎች አቋራጭ ቢሞክሩ አንዱ ሊሆን ይችላል የሚሳካለት፣ ሌሎቹ ግን ወይ በሌላ ነገር ዋጋ ይከፍላሉ ወይ ወደዚህ መምጣት ውድ ጊዜያቸውን ዋጋ ይከፍላሉ። ልጅ ወልዶም ያሳድጉበትን ቤተሰባቸውን የሚደግፉበትን ተምሮ ሰርቶ ተወዳዳሪ የሚሆኑበትን ጊዜያቸውን ያጣሉና ሰዎች በተቻለ መጠን ማረሚያ ቤት በቴሌቪዥን ቢተላለፍ እንደዚህ እንደዚህ ቢባል ቢወራ ያው ማህበራዊ ክስተት ወንጀል አለ አጥፉት የመጣ ሰው መብቱ ተከብሮ በዚህ መልክ ይታሰራል ነው እንጂ ወደዚህ መምጣት ጥሩ ነገር እንዳልሆነ ውጭ ያለው ህብረተሰብ መረዳት አለበት ብዬ አስባለሁ። በማረሚያ ቤት ህይወት ታሪክ አለ። የአባላት እንዲሁም የህግ ታራሚዎችን ታሪክ ለእናንተ እያሳየን ቆይታ እያደረግን ነው የምንገኘው። የዛሬው ጉዳያችን ግን የተመለከታችሁትን ይመስል ነበር። ሳምራይት ተወልደና በእምነት ዘላለም አብረናችሁ ቆይታ አደረግን። በሚቀጥለው ሳምንት በሌሎች የፌዴራል ማረሚያ ቤት ኮሚሽን ጉዳዮች እንገናኛለን። የሳምንት ሰው ይበለን።